አርስተ ዜና በሰሜን ወሎ ዞን በዘንድሮ የተሰሩ ተፋሰሶች ተፋስሶች የወቅቱን ዝና በመጠቀም በእጽዋት እየተሸፈኑ ነው በአፍሪካ እየተመዘገበ ያለውን እድገት ለማስቀጠል ለግብርና ምርታማነት ትኩረት ስት እንደሚገባ ተጠቆመ ከሰነ ስልንግ እንደማው ለተስተኑ ሰባት ሰዓት ሆኗል ከዜናዎች ጋር ከርሜላ ጋር ተቀናኝ ከሰዓቱ የስፖርት ዜናዎች ጋር ሲቀርብ በሰሜን ወሎ ዞን በዘንድሮ የበጋ ወቅት የተሰሩ ተፋሰሶች ወቅቱን ዝናብ በመጠቀም በእጽዋት የመሰፈን ስራ እየተከናወነ ነው በዞኑ ባለፉት አመታት የተሰሩ ተፋሰሶች ያገገሙ ሲሆን በዘንድሮ የበጋ ወቅትም ከ50 ሄክታር በላይ በሆነ መሬት ላይ የአፈርና ውሃ ጥበቃ ስራ ተከናውኗል ኑርያባት በሰሜን ወሎ ዞን ያፈርና ውሃ ጥበቃ ከፍተኛ ባለሙያ አቶ አንዱ አለማረገ ለበርካታ አመታት በአፈርና ውሃ ጥበቃ ስራ ከሰሜን ወሎ ሰንሰላታማ ተራሮች ጋር ተፋጥጦ ቆይቷል ይሁን እንጂ ውጤት ማየት የጀመርኩት ከጥቂት አመታት ወዲህ ነው ይላሉ አራት አመታት ወዲህ ህብረተሰቡ ባደረገው ሞቢላይዜሽን ወይም ህብረተሰብ ተሳትፎ በርካታ የአፈርና ውሃ ጥበቃ ስራዎች እየተሰሩ ተራሮች እንደዚህ እንደምናያቸው ከልግግጦች ና ከተለያዩ ከእንስሳት ከሰው ነጻ በመሆናቸው እያገግሙ ያሉበት ሁኔታ ነው ያለው በሰሜን ወሎ ዞን ሀብሮ ወረዳ የመሀል ሜዳ ተፋሰስ ባለፈው አመት ነበር ስራው የተጠናቀቀው አካባቢው በአንድ አመት ውስጥ ያመጣው ለውጥ ተጎብኝቷል ቀደም ሲል የነበረው ራቁቱ ነው አሁን ይኸው የምታውን ነው እንኳን ሌላ አካባቢ መጥተው እኛ ሀይ ተወልድን አድገነ በአመት ውስጥ እንዲህ ለውጥ ሲያሳይ በጣም እጅግ ደንቆና በዞኑ በዘንድሮ የበጋ ወቅትም ከ50 ሄክታር በላይ በሆነ መሬት ላይ የአፈርናሃ ጥበቃ ስራዎች ተከናውነዋል በአመቱ እንዲ ለሙ ከተደረጉት አካባቢዎች ደግሞ የሰፌድ መንደር ይገኝበታል የዘንድሮ የተፋሰስ ልማት ስራ ማጠናቀቂያ በዓል የተከበረውም በዚሁ ቦታ ነው አርሶ አደር ጓልማም በዚህ አመት በአካባቢያቸው የተሰራው የተፋሰስ ልማት ስራ ከወዲሁ የበጋውን የዝናብ ውሃ በማስቀረት ውጤት ማሳየት ጀምሯል ይላሉ ያየኑ ለውጥ ምንድነው አንደኛ ናቸው ክርቶች ውሃን ተሸክመው ይታያሉ ሁለተኛ በዚህ በአነጠፍ ነው ጆንብሬ ላይ ውሀ ተጠራቅሞ ለወደፊቱ ተስፋ የሚሰጥ መሆኑን ያሳየናል ወሎ ዞን ግብርና መምሪያ ኃላፊ አቶ ባቡሽ የትፈንታይ በበኩላቸው ህብረተሰቡ ከተፋሰስ ልማቱ ተጠቃሚ መሆን መጀመሩ የበጋ ስራውን የተቃና አድርጎታል ነው የሚሉት ወጣቶችን ዚሁ እንደዚሁ በምግርባታ ስራ በተለያዩችም የፍራፍሬ ልማት ስራዎች እያሳተፍን የስራ ድል እየተፈጠረ የመጣበት ሁኔታ ስላለ በአጭር ጊዜ ውስጥ አካባቢው እየተቀየረ የመጣበት ሁኔታ ነው ያለው በዞኑ በዚህ አመት በተሰሩ ተፋሰሶች ላይም የበጋውን የዝናብ ውሀ በመጠቀም በእጽዋት የመሸፈን ስራ እየተከናወነ ነው በአማራ ክልል የተለያዩ ዞኖች የተከናወነውን የበጋ የተፋሰስ ልማት ስራ የጎበኙት የክልሉ እርሰ መስተዳደር አቶ አያሌው ጎበዜ ለስራው በስኬት መጠናቀቅ አስተዋጽኦ ያደረጉትን ሁሉ አመስግነዋል በሁሉም የአማራ ክልል ተመሳሳይ አፈርነውሀ ጥበቃ ስራ በሰፊ ህዝብ ንቅናቄና በጥራት እንዲከናወን ያደረገው ምክንያቱ የህዝቡ ከቅዱ ጀምሮ እስከ አፈጻጸም ካፈጻጸም ደግሞ እስከ ግምገማና ክትትል ድረስ ሙሉ ተሳታፊ መሆኑ በባለቤትነት መያዙ ነው ሁለተኛው በየደረጃ ያለው አስተዳደር የዞን የወረዳ የቀበሌ አስተዳደር እንዲሁም የግብርና ሙያተኞች በአንድ ላይ ሆነው የሰሩ በመሆናቸው የተደራጀና የተቀናጀ እንቅስቃሴ በመኖሩ ነው ይህ የመጣ የሚል እምነት በጣም አስደሳች ነው ርዕሰ መስተዳደሩ የለሙትን ተፋሳሶች ዘላቂነት ያለው የገቢ ማስገኛ ለማድረግ እየተሰሩ ያሉ ጅምሮች ተጠናክረው እንዲቀጥሉም አሳስበዋል ኢትዮጵያ ከዱባይ ጋር ያላትን የጠነከረ ፖለቲካዊና ዲፕሎማሲያዊ ግንኙነት በኢንቨስትመንት መስክ ማስቀጠል እንደምትፈልግ ጠቅላይ ሚኒስትር መለስ ዜናዊ ገለጹ ጠቅላይ ሚኒስትር መለስ ከዱባይ ና ኢንዱስትሪ ምክር ቤት ቤትና ከንግዱ ማህበረሰብ የተውጣጣ የልዑካን ቡድንን በጽህፈት ቤታቸው ተቀብለው አነጋግረዋል በኢትዮጵያ የውጭ ባል በስፋት ለማሳተፍ የሚያስችሉ በርካታ ኢንቨስትመንት አማራጮች መኖራቸውንም ለልኡካኑ አስረድተዋል የዱባይ የንግድና ኢንዱስትሪ ምክር ቤት ፕሬዚዳንት አብዱራህማን ሰይፍ አብዱሬር በበኩላቸው ዱባይ በንግድና ቢዝነስ ዘርፎች ከኢትዮጵያ ጋር በቅርበት መስራት እንደምትፈልግ ገልጸዋል የዱባይ ባል ሀብቶች በንግድ በምግብ ማምረትና ማቀነባበር እንዲሁም በሪል ስቴት ና ሆቴል ልማት ዘርፎች ለመሰማራት ፍላጎት እንዳላቸው አስረድተዋል ሪፖርተራችን ሙልቀን ታደገ እንደዘገበው የሴቶች ና ወጣቶች ጉዳይ ሚኒስቴር ለህፃናት የሚሰጠው የማህበረሰብ አቅልቀፍ አገልግሎት እንዲጠናከር ትኩረት ሰጥቶ እንዲሰራ የህዝብ ተወካዮች ምክር ቤት አሳሰበ ምክር ቤቱ በ አንደኛ መደበኛ ስብሰባው የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴርን የ ወራት እቅድ አፈጻጸም ሪፖርት አድምጧል ምክር ቤቱ እንዳሳሰበው ሚኒስቴር መስሪያ ቤቱ በተለይ በህፃናት ማሳደጊያዎች የሚታየው የህፃናት አያያዝ ችግር እንዲስተካከል ተገቢ ክትትልና ትኩረት ማድረግ ይኖርበታል ሚኒስትሯ ወይዘሮ ዘነቡ ታደሰ እንዳሉት ሚኒስቴር መስሪያ ቤቱ ሴቶችን ለውሳኔ ሰጪነት ለማብቃት የሚያካሄዳቸው የአቅም ግንባታ ስራዎች ውጤት እየተገኘባቸው ነው ድጋፍ በሚሹ ክልሎችም ያሉትን ሴቶች ህጻናትና ወጣቶች ተሳታፊነትና ተጠቃሚነት ለማሳደግ ስልጠናና ድጋፍ እየተሰጠ መሆኑን ገልጸዋል ምክር ቤቱ ሚኒስቴር መስሪያ ቤቱ የጀመራቸውን ተግባራት ይበልጥ ውጤታማ ለማድረግ የልማት ሰራዊት ግንባታ ጥናክሮ እንዲቀጥል ማሳሰቡን ሪፖርተራችን ሙልቀን ካሳውን ዘግቧል ለአፍሪካ የሰብአዊ ልማት እድገት የምግብ ዋስትናን ማረጋገጥ ወሳኝ ሚና እንዳለው የመንግስታቱ ድርጅት የልማት ፕሮግራም አስታወቀ የመንግስታቱ ድርጅት የልማት ፕሮግራም በአፍሪካ ላይ ያተኮረ የመጀመሪያ የሰብአዊ ልማት ሪፖርት ይፋ አድርጓል የአፍሪካ የሰብአዊ ልማት ሪፖርት የአህጉሪቱን ዜጎች የኑሮ ደረጃ ማሻሻል የምግብ ዋስትና ችግር ፈታኝ ቢያደርገውም ትክክለኛ የልማት ፖሊሲዎችን ቀርጸው ተግባራዊ እያደረጉ ነው ባሉ ሀገራት የታየው ለውጥ በሂደትም ቢሆን በአህጉሪቱ የሰብአዊ ልማት መሻሻል እንደሚቻል ያመለክቷል ብሏል ሪፖርቱ ኢትዮጵያ በሴፍትኔት ፕሮግራም በኩል አካባቢ ጥበቃና የቤተሰብ ጥሪት ግንባታ ያስመዘገበችው ስኬት ጋና የድሃ ቤተሰቦችን ያማከለ የጸረ ድህነት ፕሮግራም መከተሏ ማላዊ ኬንያ ና ዛምቢያ የማዳበሪያ ገበያን በማረጋጋት በግብርና ላይ ያመጡት ለውጥ በሪፖርቱ ለአብነት ከቀረቡ ስኬቶች መካከል ናቸው ምንም እንኳን እንደ ድርቅ ያሉ ተፈጥሯዊ ችግሮች ፈታኝ ቢሆኑም ሀገራት ትክክለኛ አመራር ከተከተሉና ጠንካራ ተቋማትን ከገነቡ አምርቂ የሰብአዊ ልማት ማስመዝገብ እንደሚችሉ በሪፖርቱ መጠቀሙን ሪፖርተራችን ህጻነት ሀይሉ ዘግቧል እጩ ምሩቃን ሙስናን በመዋጋት ግንባር ቀደም ሊሆኑ እንደሚገባ የደብረ ብርሃን ዩኒቨርሲቲ አሳሰበ ለዩኒቨርሲቲው እጩ ምሩቃን በስነ ምግባር ጸረ ሙስና ምግብ ዙሪያ ስልጠና እየተሰጠ ነው ስልጠናውን የከፈቱት የአካዳሚክ መከተል ፕሬዚዳንት ዶክተር ታምሬ ዘውዴ የሀገር ልማትን እየተፈታተነ ያለውን ሙስናን ለመግታት እጩ ምሩቃኑ ሚና ከፍተኛ ሊሆን ይገባል ብለዋል በፌዴራል ጸረ ሙስና ኮሚሽን የስነ ምግባር ዋና አማካሪ አቶ በዛበት አምሩ ኮሚሽኑ ባለፉት አስር ዓመታት ከደረሱት ከ18 በላይ ጥቆማዎች በስድስት ተመርማሪዎች ላይ ከሶስት እስከ ሀ አንድ ዓመት የሚደርስ የእስራት ቅጣት እንዲወሰን አድርጓል ብለዋል የደብረ ብርሃን ዩኒቨርሲቲ ህዝብ ግንኙነት ዳይሬክተር የላከው ዘገባ እንዳመለከተው በአፍሪካ እየተመዘገበ ያለውን እድገት ለማስቀጠል በተለይ ለግብርና ምርታማነት ትኩረት ሊሰጥ እንደሚገባ የተባበሩት መንግስታት ልማት ፕሮግራም አስ ታወቀ ተቋሙ የሰብአዊ ልማት ሪፖርቱን ይፋ አድርጓል አዲስ ወት ተስፋዬ የአፍሪካ ኢኮኖሚ ባለፉት 10 አመታት ውስጥ በአማካይ አምስት በመቶ እድገት እንዳሳየ የተባበሩት መንግስታት የልማት ፕሮግራም UNDP ያወጣው መረጃ መልክቷል በአህጉሪቱ ሀገራት በተለይ ከአገልግሎት ከኮንስትራክሽን እንዲሁም ከግብርናው ዘርፍ ተጠቃሚ የሆኑ መምጣታቸውን ነው የአፍሪካ የሰብአዊ ልማት ሪፖርት ያተተው አፍሪካ ከአሲያ ቀጥላ በፈጣን እድገት ላይ ያለች አሃጉር መሆኗም ተገልጿል ሆኖም ይላል ሪፖርቱ በአፍሪካ እየተመዘገበ ያለው እድገት ቀጣይነት እንዲኖረው የቀጠናው ሀገራት በተለይ በግብርናው ዘርፍ ጠንክረው ሊሰሩ ይገባል የምርት መጠናቸውንም በየጊዜው ሊያሳድጉ ይገባል ብሏል በዚህ አመትም በተለይ ከሳራ በታች ያሉ ሀገራት እድገት ከአምስት በመቶ በላይ እንደሚሆን ይጠበቃል የአመት አመቱን የልማት ግብ ሊያሳኩ ይችላሉ ከተባሉ ሀገራት መካከል ጋና ኢትዮጵያን ኢትዮጵያ ተጠቃሽ ናቸው የግብርናውን ዘርፍ ማሳደግ የሚጠቅመው ይላል ዘገባው የምግብ ዋስትና ለማረጋገጥ ብቻም ሳይሆን በአህጉሪቱ በፍጥነት እያደገ ለመጣው የህዝብ ቁጥር የስራ እድል ለመፍጠር ጭምር ነው ተብሏል በተባበሩት መንግስታት የልማት ፕሮግራም የአፍሪካ ተወካይ አቶ ተገንጌቱ በቀጠናው የምግብ ዋስትና ማረጋገጥ ትኩረት ሊሰጠው እንደሚገባ ተናግሯል the will be high. በርካታ ቁጥር ያለው ስርአት ሲኖር የምግብ ዋስናን ለመረጋገጥ አደጋች ይሆናል ይህ ደግሞ ህዝቦች ጤናማ ህይወት ለመምራት ይሰናቸዋል በአሀጉሪቱ ያለው የግብርና ፖሊሲ ምርታማነትን የሚያጎለበት ሲሆን የኢኮኖሚ እድገቱንም ይበልጥ ያነቃቀዋል ይህ ደግሞ አጠቃላይ እድገትን በማምጣት ድህነትን ይቀንሳል ኢትዮጵያ በማህበራዊ ዋስትና ረገድ በሴፍትኔ ፕሮግራም ያስመዘገበችው ውጤት በሪፖርቱ ለአብነት ከተነሱ ስኬቶች ይጠቀሳሉ በፕሮግራሙ ተጠቃሚ የሆኑ ቤተሰቦች ቁጥርም መጨመሩ ል ሮይተርስ በዘገባው እንዳስነበበው የምርትና አገልግሎት ጥራትን በማሻሻል ተወዳዳሪነቱን በማሳደግ ሀገሪቱ ያስመዘገበች ላለው ና ማህበራዊ ልማት አስተዋጽኦ አስተዋጽኦ ለማድረግ እየሰራ መሆኑን የኢትዮጵያ ደረጃዎች ኤጀንሲ አስታወቀ የኤጀንሲው መከተል ዋና ዳይሬክተር አቶ ወይዘሮ አልማዝ ካሳይ እንደተናገሩት የምርትና አገልግሎት ደረጃዎች ሀገሪቱ ኢኮኖሚዋን እንድታሳድግ ና በአለም ገበያ የመወዳደር አቅሟን ለማጎልበት ከፍተኛ ጠቀሜታ እንዳለው ተናግረዋል ወይዘሮ አልማዝ የምርትና አገልግሎት ደረጃዎች የቴክኖሎጂ ሽግግርን እንደሚያግዝም ነው የተናገሩት ኤጀንሲው ለብሔራዊ የደረጃ ዝግጅት ኮሚቴ አካላትና ለኤጀንሲ ባለሙያዎች የአቅም ግንባታ ስልጠና እየሰጠ ነው ስልጠናው ሊተገበሩ የሚችሉ ደረጃዎችን በማዘጋጀት ረገድ ሊኖራቸው የሚገባውን አቅም ለመገንባት እንደሚጠቀም ኤጀንሲው ማስታወቁን የዘገበው ሪፖርተራችን አባይነት ጥላሁን ነው ዛሬ ሁሉም ባንኮች አንዱን ዶላር በ17 ብር 54 ገዝተው በ17 ከ89 በመሸጥ ላይ ናቸው የኢትዮጵያ ብሔራዊ ባንክ ከወርቅ አቅራቢዎች ባለ 24 ካራቱን 1 ግራም ወርቅ በ925 ብር እየገዛ መሆኑን አስታውቋል ዝርዝሩን አብረ እንከታታል